tum mubarak khushnabu sina bhage na bujh ke charo charo ሰበረ ታሪካው መጣጡ ድሮ አሚሮች በህዝብ ውስጥ ይዘዋወራሉ ነው የተጣላን አስታርቃሉ ወንጀለኛ ካለም እንደዛው እርምጃ ይወስዳሉ በዚህ አይነት ግምገማቸው ላይ ይያሉ አንድ ቀን በጣም ትንሽ ልጅ አዝላ ያገኘዋታል ይሄ ያዘልሽው ምንድነው ይላታል ልጅ ነው የማን ነው የኔና ያባቴ ነው እንዴት ያንቺና ያባትሽ ሊሆን ቻለ ብለው ሲጠይቋት አባቴ መጣጥ ይጣጣና በስካር መንፈስ ይደፍረኛል በዚህ መሰረት የተረገዘና የተወለደ ልጅ ነው ተላለች ወዲያው አዋጃው ይጃሉ መጣጥ መጥመቀም ሆነ መጣጣት ክልክል ነው ይሄ ሰራበት የነበረው ንቃ በሙሉ እንድሰባበር ያዛሉ እንደጋጣሚ ሆኖ ያሹራቀን ይላልያ ሲሰባበር ሁሉም እቃውን ያወጣ መስበር ጀምራልና በዛ መልክ አንደኛ አሁንም እኛ ምን ሰብራለን በሐረሪዎች ዘንድ ያሹራ በዓል እንደ አዲስ ዓመት መቀበያ የሚቆጠራል በመሆኑም የሐረሪ ወጣት ወንዶች አዲሱን ዓመት በደስታ ለመቀበል በቡድን በመሆን ዱላ ይዘው እየዘፈኑ በየቤቱ ደጃፍ ይጨፍራሉ በየሄዱበት ቤት ሁሉ ድፍንቅል ይወረወርላቸዋል የተወረወረላቸውንም ቅል በመሸማት ይሰባብራሉ ሰበረ ታሪካው መጣጡ ድሮ አሚሮች በህዝብ ውስጥ ይዘዋወራሉ ነው የተጣላን አስታርቃሉ ወንጀለኛ ካለም እንደዛው እርምጃ ይወስዳሉ በዚህ አይነት ግምገማቸው ላይ ይያሉ አንድ ቀን በጣም ትንሽ ልጅ አዝላ ያገኘዋታል ይሄ ያዘልሽው ምንድነው ይላታል ልጅ ነው የማን ነው የኔና ያባቴ ነው እንዴት ያንቺና ያባትሽ ሊሆን ቻለ ብለው ሲጠይቋት አባቴ መጣጥ ይጣጣና በስካር መንፈስ ይደፍረኛል በዚህ መሰረት የተረገዘና የተወለደ ልጅ ነው ተላለች ወዲያው አዋጃው ይጃሉ መጣጥ መጥመቀም ሆነ መጣጣት ክልክል ነው ይሄ ሰራበት የነበረው ንቃ በሙሉ እንድሰባበር ያዛሉ እንደጋጣሚ ሆኖ ያሹራቀን ይላልያ ሲሰባበር ሁሉም እቃውን ያወጣ መስበር ጀምራልና በዛ መልክ አንደኛ አሁንም እኛ ምን ሰብራለን በሐረሪዎች ዘንድ ያሹራ በዓል እንደ አዲስ ዓመት መቀበያ የሚቆጠራል በመሆኑም የሐረሪ ወጣት ወንዶች አዲሱን ዓመት በደስታ ለመቀበል በቡድን በመሆን ዱላ ይዘው እየዘፈኑ በየቤቱ ደጃፍ ይጨፍራሉ በየሄዱበት ቤት ሁሉ ድፍንቅል ይወረወርላቸዋል የተወረወረላቸውንም ቅል በመሸማት ይሰባብራሉ ሻቶ ሻቶ ሻቶ